በዙረት ካገኘኋቸው ዕውቀቶች አንዱን በማካፈል ወጌን ልጀምር። የአፍሪካ ስደተኞች የአንዱን የአውሮፓ ሀገር ድንበር አቋርጠው ይገቡና አንድ ከተማ ውስጥ አድፍጠው ይቀመጣሉ። በከተማው በአንድ ስፍራ ላይ መንግሥት ገንብቶ ያልጨረሰው ባዶ ሕንፃ ይኖራል። ስደተኞች ከዕለታት አንድ ቀን ተደራጅተው ሕንፃውን ወረው ይይዙታል። የሕንፃውን አፓርታማ ተከፋፍለው መኖር ይጀምራሉ። መንግሥት እንዴት ተደፈርኩ ብሎ ለወግ ያክል ያዙ ይልቀቁኝ ይላል። የታጠቀ ሕግ አስከባሪ ልኮ አካባቢውን ይቀውጠዋል። ወዲያው ጠበቆች ሳምሶናይታቸውን አንጠልጥለው ከተፊሉና የሰው ልጅ መጠለያ የማግኘት መብቱን ጠቅሰው ለስደተኞቹ ይከራከራሉ። የማታ ማታ ጠበቆች ያሸንፋሉ። ወራሪዎች ነዋሪዎች ሆነው ይቀጥላሉ። አውሮፓዎች በዚህ ሁኔታ ውስጥ ምን እያሉን ነው? ያለ ሕግና ደንብ አገር አይኖርም። ይሁን እንጂ ዞሮ ዞሮ ሕግና ደንብ ሰውን ለማገልገል የተፈጠሩ መሆናቸውን አንርሳ። ከርኅራኄና ከፍቅር ተቃራኒ የቆመ ሕግ መሻሻል ወይም መወገድ አለበት። መድረሻ ያጡ ዜጎች በለገጣፎ ጠፍ መሬት አግኝተው ቤት ሰርተው ቤተሰብ መስርተው ግብር እየከፈሉ ይኖሩ ነበር። አስተዳደሩ ግሪደር ልኮ ቤታቸውን አፈረሰባቸው። ለምን? ለአረንጓዴ ቦታ የታጨውን ቦታ በሕገ ወጥ መንገድ ሰሩበት። ሕግ ሕግ ነው ይላሉ። ጥሩ ግን ዜጎችን ከቤታቸው አውጥቶ ጎዳና ላይ መጣል ሌላ ሕገ ወጥነት አይሆንም? መንግሥትና ሕዝብ በጋራ ድል የሚያደርጉበት መፍትሔ በጊዜ ይፈለግ። ቤታቸው የፈረሰባቸው ሌላ ምትክ ቦታ ይሰጣቸው፣ ኪሳራውም ይከፈላቸው። ለምን? እያንዳንዱ እርምጃ ለአጸፋ ይጋብዛል። 300 ሰው ስታፈናቅል 300 ሽፍታ ታፈራለህ። ለመናፈሻ ያሰብከው ሜዳ ነገ መከሳከሻ ሆኖ ታገኘዋለህ። አረንጓዴ ሳይሆን በደም የቀላ መስክ ይጠብቀሃል። በአገራችን ስለ ፍቅር በስመ አብ ይቅር የምትል አሪፍ ተረት አለች። የዚህ ተረት መነሻ እንዲህ ሊሆን ይችላል። አንድ ክርስቲያን ሙስሊም ባልንጀራውን ቤቱ ይጋብዛል። ራት ላይ ሁለቱ ወዳጆች ማዕድ ለመቁረስ ተቀምጠዋል። ጋባዡ ራቱን በክርስቲያን ደንብ የመጀመር ግዴታ እንዳለበት ያውቃል። ግን ይህንን በማድረግ የወዳጁን ስሜት ማስቀየም አልፈለግም። ምን ይሻላል? ለጊዜው የማዕዱን ሥርዓት ሊያልፈው ወሰነ። ስለ ፍቅር በስመ አብ ይቅር ብሎ ማዕዱን በገለልተኛ መፈክር ጀመረው። ዘተርሚናል የሚለው የስፒልበርግ ፊልም ላይ ሕግ የሚያመልክ የአውሮፕላን ጣቢያ ባለሥልጣን አለ። አለቃው ከዕለታት አንድ ቀን እንዲህ አለው፣ አንዳንዴ ለፍቅር ስትል ሕጉን ባላየ ማለፍ አለብህ። የዚህ አገር መሠረት ፍቅር ነው። እኔ የዚህ አገር መሠረት ፍቅር ነው አልልም። የኢትዮጵያ መሠረት በዋናነት ጉልበት፣ ግድያና ማፈናቀል ነው። ግን ይሄ ትውፊት የሆነ ቦታ ላይ መገታት የለበትም። የሆነ ጊዜ ላይ ረከቦት ጎዳና በአንዱ ካፌ ውስጥ ቡን ስጠጣ አንድ ጎረምሳ ወደ ተቀመጥኩበት መጣ። ልጁ ግድንግድ ነው። ጎልያድ ዳዊትን አዝሎ ያክላል። እኔ ደግሞ እንደምታውቁኝ ነኝ። ከፊቴ ሲቀመጥ የሚጥሚጣ ብልቃት አከልኩ። ግብዳው ብዙ ሳይቆይ የእምነት ክርክር ጀመረ። በተቻለኝ መጠን ወደ ክርክሩ ላለመግባት ተገደረደርኩ። ሰውየው ግን አልከራከርም ብለው ንቃይ ነው ብሎ ሊደበድበኝ ይችላል። ከጥቂት ጊዜ በኋላ የነደደ ክርክር ውስጥ ራሴን አገኘሁት። ሰውየው አረፋ እየደፈቀ ተተጋተገኝ። ጎረርህ በሉኝ ብትፈልጉ። 10 ደቂቃ ባልሞላ ጊዜ ውስጥ ልጁን መፈናፈኛ አሳጣሁት። ግብዳው ክርክራችንን ያሳረገው እንዲህ በሚል ቃል ነው። ልታሳምነኝ አትድከም፣ እገግምብሃለሁ። አሁን ሳስበው አስተምሮአለሁ ያልሁት ያ ግብዳ ሰውዬ ትልቅ ቁም ነገር አስተምሮኛል። በአፍለኝነቴ የሰው ልጆች ለሐቅና ለምክንያታዊነት የሚኖሩና የሚሞቱ ይመስለኝ ነበር።
ሰዎች በውይይት የሚያምኑ ይመስለኝ ነበር። አዋቂ ባላዋቂ ላይ የሚወረታ እውነት ያዘ ሰው ሐሰተኛውን የሚረታ ይመስለኝ ነበር። እየኖርኩ ሲሄድ ይህ እምነቴ ጥሎኝ ሲመንን ታዘብኩት። በአብዛኛው ሰው ለእውነት ደንታ የለውም። አብዛኛው ሰው ስለ እውቀት፣ ስለ ተጨባጭ መረጃ ግድ አይሰጠውም። በተፈጥሮ ይሁን በልማድ እንጃ፣ አብዛኛው ሰው ችኮ መንቻኮ ነው፣ ልብ አድርቅ ነው። የውይይት ዓላማ ከላይ ከላይ የእውቀት ልውውጥ ቢመስልም ውስጥ ውስጡን መሸናነፍ ነው። ሽንፈት መራራ ፍሬ በሚያስለቅምበት አገር ውስጥ ደግሞ ማንም መሸነፍ አይፈቅድም። ብታሸንፈው ተሸነፍኩ አይልህም፣ ተዘርሮም ይፎክርብሃል፣ ይገግምብሃል። ቀኛዝማች በላይነህ የተባሉ ባላባት በዳግማዊ ምኒልክ ጊዜ ነበሩ። በዘመናቸው ከሥራቸው ጋር የማይመጣጠን አንጀባ ስለሚያበዙ ቆንን በላይነህ የሚል ቅጽል ስም ተሰጥቷቸው ነበር። የሆነ ጊዜ ላይ ከሸገር ወደ ጎንደር ይሄዱና በአንድ ደብር ውስጥ ይስተናገዳሉ። ቆንን በላይነህ ፊደል ያልቆጠሩ ጨዋ ቢሆኑም በሊቃውንቱ ፊት የተማሩ ለመምሰል ተጋጋጡ። ዳዊት እየደገምኩ ነው ለማለት ዳዊት ገለጡ፣ ግን የማያውቁትን ዳዊት ገልብጠው ነበር የያዙት። ይህንን የሾፈ አንድ ደብተራ ሳቆነ በጋቢው ለመጨቆን እየሞከረ ጌቶች ዳዊቱን ዘቅዝቀው ነው የያዙት ቢላቸው፣ ጠላቴን እንዲዘቀዝቅልኝ ብዬ ነው፣ ጠፍቶኝ እንዳይመስልህ አሉት ይባላል። ቆንን በላይነህ አላዋቂ ናቸው፣ ግን አላዋቂነታቸውን አምነው ማረም አይፈልጉም። ማንን ደስ ይበለው ብለው ተሸንፈው አሸናፊ መስለው ቆመዋል፣ ገግመዋል። ታዋቂው የታሪክ ጸሐፊ ተክለ ጻድቅ መኩሪያ በግለ ታሪካቸው ላይ አንዲት ገጠመኝ ጠቅሰዋል። ገጠመኝቱን በእኔ አማርኛ ሸክሽኬ ሳቀርባት ይችን ትመስላለች። የኃይለ ሥላሴ ባለሥልጣኖች በደርግ ወጣት መኮንኖች እየተለቀሙ በሚታጎሩበት ቀውጢ ወቅት ሁለት ወጣት ታጣቂዎች ተክለ ጻድቅ ቤት ድረስ ይመጡና በቁጥጥር ስር ያውሏቸዋል። በገዛ መኪናቸው ይዟቸው በሚሄዱበት ጊዜ አንዱ ታጣቂ ለጓደኛው ከተማ ይፍሩ በቁጥጥር ስር በዋለበት ወቅት 10 ሚሊዮን ብር በኪሱ ተገኘ ይላል። ከተማ ይፍሩ የዘመኑ ባለሥልጣን ነው። ይህን የሚያክል ገንዘብ በኪስ ሊያዝ አይችልም አሉ ተማራኪው ተክለ ጻድቅ። በዐይኔ በብረቱ ያየሁትን አለ ወታደሩ። ይህን ጊዜ ይላሉ ተክለ ጻድቅ መኩሪያ፣ ይህን ጊዜ ዝም አልኩ። ዝም ባይሉ ኖሮስ? ታጣቂው ይገግማል፣ ጠመንጃውም ያስገመግማል፣ አስከሬን ይለቀማል። እና ይሄ ማንን ይጠቅማል? አንዳንዴ በፌስቡክ ማለቂያ አልባ ክርክር ውስጥ ዘልዬ ለመግባት ሲቃጣኝ እኒህን ነገሮች አስታውሳለሁ። አንዳንዴ ዝም አልክ ማለት እውነቱን ከመናገር ተቆጠብክ ማለት አይደለም። ኃይልህን ቆጠብክ፣ ሰላምህን ቆጠብክ፣ ሕይወትህን ቆጠብክ ማለት ነው።